ያ ማለት የስታርተር ሞተሩን ፐርፎርማንስ ማወቅ ነው የሚፈልገው። ስለዚህ ፐርፎርማንስ ቴስት የምንሰራው ከሶስት እስከ አምስት ሰከንድ ውስጥ ነው። ለምንድን ነው? እዚህ ውስጥ ያሉ ኮይሎች በጣም ቀጫጭን ስለሆኑ ከዚህ የሚሄደው ካረንት ደግሞ ሀይ ካረንት ስለሆነ እነዛን ኮይሎች በቀላሉ ዳሜጅ ስለምናደርጋቸው ወይም ስለሚቃጠሉ ምን እናደርጋለን? ኢቨን ይሄ ራሱ አሁን ቅድም የሰራንበት ንቁት እየሞቀ ነው። ስለዚህ እነዛ ኮይሎች ሲምፕሊ ዳሜጅ ስለሚሆኑ ወይም ስለሚቃጠሉ ከሶስት እስከ አምስት ሰከንድ አቆያችሁት ማለት እዚህ ውስጥ ያሉትን ይቃጠላሉ። ስለዚህ ፐርፎርማንስ ቴስት የምንሰራው አምስት ቴስቶችን ነው የምንሰራው። ፐርፎርማንስ ቴስት የስታርት የመጀመሪያው ቴስት ኩሊን ቴስት ይባላል። ግን የሚያመሳስላቸው ነገር ምንድን ነው? ኖሎር ቴስት ላይ ብቻ ሲሆን ይችኛዋን ተርሚናል ወይም ስታርተር ሞተራችንና ተርሚናል ሲያችንን የምናገናኘው ኖሎር ቴስት ላይ ብቻ ነው። ስለዚህ አራቱን ቴስቶች መጀመሪያ ስንሰራ ማን እናላቀቃለን? ተርሚናል ሲን ከሶሎኖይዱ ላይ ማላቀቃለን። ይሰማችሁ ነው? ሞተሩንና ሶሎኖይዷን የምታገናኘውን ተርሚናል ሲ ላይ ያለችውን ኬብል ያ ማለት ይችኛዋ ማለት ነው። ይችኛዋ ሄዳ እዚህ ተርሚናል ሲ ላይ ትገናኛለች። እሷን ማላቀቅ ማለት ነው። ያ ማለት ምን ማለት ነው? ይሄ ሶሎኖይዳችን ኮይሉ እና ሪተርን ማድረግ ይችላል የሚለውን ቼክ የምናደርግበት ማለት ነው። ሶስቱ ቴስቶች ኩሊን፣ ኮልዲን እና ሪተርን ቴስት ማለት ሶሎኖይዱ ኩሊን ኮይሉ ይሰራል ወይ? አንድ ኮልዲን ኮይሉ ይሰራል ወይ? ሁለት ሶስተኛ ደግሞ ሪተርን ያደርጋል የሚለውን ነው ቼክ የምናደርገው ሶስት አራተኛው ደግሞ ክሊራንስ ቴስት የምንላለው ነው። ክሊራንስ ቴስት ማለት ደግሞ ኤክሰፕሽናል አለ ጊር ሪዳክሽን ታይፕ ስታርተር ሞተር ላይ አንሳ ለምን ኦቨርራኒንግ ክላች ውስጥ ስለሆነ ጊሯ ብቻዋን ስለመወጣ ስለማናገኘው መስራት አንችልም። ምን ታይፕ ሲሆን ጊር ሪዳክሽን ታይፕ ስታርተር ሞተር ሲሆን ማለት ትናንት አይተሰጥ ነው አንፍሽ ላይ ነበረች ቀይር ያለው እሷ ላይ አንሰራ። ምክንያቱም እዚህ ጊርና ኦቨርራኒንግ ክላቹ መሃል ያለችውን ክሊራንስ ለማወቅ ያ ኦቨርራኒንግ ክላቹ ውስጥ ስለሆነ መስራት አንችልም ክሊራንሱ። ስለዚህ እዚህኛው ላይ ኤክሰፕሽን ይላል አንዳውታችሁ ምንድነው ለኮንቬንሽናል ታይፕ ስታርተር ሞተር እናደርጋለን ክሊራንሱ እንሰራለን። ክሊራንሱ መስራት ማለት ይሄኛው በቀላሉ ይወጣል ወይንም ሪተርን አድርጎ ማከላቸው ያለው ክሊራንስ ከተበላ ምን ያደርጋል? ኤሪያው ይሰፋል አይደል? ክሊራንሱ ይሰፋል። ስለዚህ ያ ተበልቷል አልተበላም የሚለውን ቼክ ማድረግ ነው። ያ ክሊራንስ ደግሞ ከ0.1 እስከ 0.4 ሚሜ ነው መሆን ያለበት። ክሊራንሱ ከዛ ኤክሲድ ካደረገ ወይንም ከበለጠ ምን አለው ማለት ነው? ችግር አለው ማለት ነው። ፐርፎርማንሳችን ይወርዳል ማለት ነው። አራተኛው ነው። ስለዚህ የመጀመሪያውን ቴስት እያደረግን ነው። የመጀመሪያው ቴስት ፑሊን ቴስት። ፑሊን ቴስት ማለት ፑሊን ኮይሉ የሶሎኖይዱ ፑሊን ኮይል ይሰራል ወይ ነው። ከዚህ ጋር እናገናኘው ይሄን እናላቀቀዋለን ብያቸዋለሁ። ስለዚህ የዛን ጊዜ ሶሎኖይዳችን ላይ ያሉ ተርሚናሎች ስንት ተርሚናሎች ናቸው? ሶስት ተርሚናሎች። ከታች ያለችው ተርሚናል ሲ፣ ከላይ ያለው ተርሚናል 30፣ ከባትሪ ፖዘቲቭ የሚያገኘው ተርሚናል 50። በቃ ይሄን የምታዩት ተርሚናል 50 ይሄ ነው፣ ተርሚናል 30 ይሄ ነው፣ ተርሚናል ሲ ይችላል። ተርሚናል ሲ ማለት ከዚህ ጋር የምትገናኘው ነች። ተርሚናል 50 ማለት ደግሞ ከባትሪ ፖዘቲቭ የምታገኘው ነች። ተርሚናል 30 የምንላት ደግሞ ከቁልፋችን ጋር የምትገናኘው ነች። ቁልፋችን ምን ማለት ነው? እዚህ ይችላል። ስለዚህ ፑሊን ቴስት ስናደርግ ምን እናደርጋለን ፑሊን ቴስት ላይ ከቁልፍ ቀጥታ የሚያገኘውን ፖዚቲቭን ተርሚናል 50ውን ምን እናደርጋለን? ፖዚቲቭ እንይዛለን። ያዝል ተርሚናል ሲዋን ደግሞ ከማን ከኔጌቲቭ እናገናኛለን። እንደገና ቦዲው ደግሞ ምን ማድረግ አለበት? ኮይሎቹ የሚጨርሱት በስታርተር ሞተራችን ምንድነው ቦዲ ነው።
ስለዚህ ቦዲውን ምን እናረጋለን ኔጌቲቭ ግራውንድ ማድረግ አለብን ማለት ነው ኔጌቲቭ ሲ ዋን ምን አረጋታለሁ አይው እዚህ ጋር ወጣች ሳነሳው እዛው አሁን አንሳው አይውታ አንዴ አሁን ፑሊን ማለት መክፋትና ማስወጣት ነው መክፋትና ማስወጣት ነው ሆልዲን ማለት ደግሞ ገፍታ ወጣ እዛው ስቀር ማለት ሲይዝ ማያዝ ማለት ሆልዲን ከዛ ኔጌቲቭ ስታሳጡት ወይንም ፖዚቲቭ ስታሳጡት ምን ያደርጋል ሪተርን ያደርጋል ማለት ነው እዚህ ውስጥ ኮይሎቹ ፍላንጀሩን ፑል የሚያደርጉት ያቆማል ማለት ነው ስለዚህ ሪተርን ያደርጋል ፊኒኑ ማለት ነው ሪተርን የምንለው ደግሞ እሱ ነው ስለዚህ ሶስቱንም ይውጥ ከሶስት እስከ 5 ሰከንድ ውስጥ ነው የሚሰራው እንዳልኳችሁ ይሄን አሁን ብነፈት እየሞቀ ነው አይውት ይዛው ነው ይወጣሽ ነበር ነው አቃጠል ነው ካድሮ ነው ካድሮ ነው እሺ ይሄኛው ስለያዝ ነው ታቆየው ባትሪውን ይጨርሳል ደስ ያደርጋል ያን ባትሪ ያን ባትሪ እንጃሪ ባትሪ ባትሪ አንዴ አያንተ ነው ስለያዝ ነው ይሄን ስታጭ ይሳራ ይሳራ Thank you.